የሳን አንቶኒዮ ቅዱሳን ከሌላም ቦታ ሆናችሁ በዩቱብ የምትከታተሉን እንደ እግዚአብሔር ፈቃድ ሆኖ ዛሬም መገናኘት ችለናል። እግዚአብሔር ስም የተመሰገነ ይሁን። ዛሬ ፌብሩዋሪ 28 የእሁድ ፕሮግራማችንን ጀምረናል። እንግዲህ ጊዜያችሁን ስለሰጣችሁን ከኛ ጋራ አብራችሁ ለማምለክ ስለፈቀዳችሁ እግዚአብሔር ይባርካችሁ። የእግዚአብሔር መንፈስ ከሁላችንም ጋራ ይሁን። እስቲ በጸሎት ፕሮግራማችን እንጀምራለን። ሁላችንም እንጸልያለን። አጠራ ላይ ጸሎት እንጸልያለን። እስቲ ወደ ጌታ መንፈስ ራሳችንን እናዞራለን። እግዚአብሔር አባታችን ሆይ እጅግ አድርጌ አመሰግንሃለሁ ስለዚህ ማለዳ ጌታ ሆይ በጤና ስለሰበሰብከን። እግዚአብሔር አምላካችን ሆይ ያንተ መንፈስ በውስጣችን ስላለ ያንን መንፈስ ደግሞ ይዘን በፊት ስለተገኘን አንድ ላይ ስለተገኘን ጌታ እግዚአብሔር አምላካችን ሆይ እናመሰግናለን። ጌታ ሆይ ከኛ ድክመት በበለጠ እግዚአብሔር አምላካችን ሆይ የኛ ድክመት ሊያደርገው የማይችለውን ስራ ያንተ መንፈስ ኃያልነት ሊያደርገው ስለሚችል ጌታ ሆይ በአንተ እንታመናለን። ጌታ እግዚአብሔር አምላካችን ሆይ በዚህ ሰዓት የአንተ መንፈስ ውስጣችንን ስቴራፕ እንዲያደርግ ጌታ ሆይ እንለምናሃለን። ውስጣችንን እንዲኮሰኩስ ጌታ ሆይ የተኛውን ነገር እንዲቀሰቅስ በአዲስ መንፈስ በአዲስ ውሳኔ ጌታ እግዚአብሔር አምላካችን ሆይ ይህንን አዲሱን ህይወታችንን ለመኖር እንድንችል ጌታ ሆይ ትልቅን ነገር በመካከላችን እንድታደርግ ጌታ ሆይ መንፈስን እንጋብዛለን። እግዚአብሔር አምላካችን ሆይ በዚህ ሰዓት የከበደውን ሸክማችንን በፊት እናመጣለን። ጌታ ሆይ በእግር ስር እንጥለዋለን። ጌታ ሆይ እግዚአብሔር አምላካችን ሆይ ያንተን ሸክም በዚህ ሰዓት እንድታሸክመን ጌታ ሆይ እንለምንሃለን። እግዚአብሔር አምላካችን ሆይ በዚህ በአምልኮ በትምህርት ጊዜያችን ያንተ መንፈስ ከኛ ጋር ይሁን። በመሀከላችን ሆነ አንተ አስተምረን ጌታ ሆይ። ጌታ እግዚአብሔር አምላካችን ሆይ በደላችንን ኃጢአታችንን መተላለፋችንን ሁሉ አንተ ይቅር በለን። ጌታ ሆይ ከትላንቱ ጥፋታችን መማር እንድንችል ጌታ ሆይ አንተ ወደ አሰብክልን መልካም መንገድ መግባት እንድንችል እንድትረዳን ጌታ ሆይ ለምንሃለው። እያንዳንዳችንን በያለንበት ቦታ እንድትገናኘን በደከምንበት ነገር እንድታበረታን ጌታ ሆይ እለምንሃለሁ። ቀሪ ጊዜውን ሁሉ አንተ ተረከብ። በልጅ በኢየሱስ ክርስቶስ ያው ስም አሜን። አብራችሁኝ ስለጸለያችሁ እግዚአብሔር ይባርካችሁ። እግዚአብሔር ሁለትም ሶስትም ሆነን ተስማምተን የምንጸልየውን ጸሎት እንደሚሰማ በተስፋ ቃሉ ነግሮናል። በቃሉ ነግሮናል። እግዚአብሔር ደግሞ አንድ ጊዜ የተናገረውን ቃል ስለማያጠፍ በእምነት ጸልየናል። እግዚአብሔርን ደግሞ እንደሰማን እናምናለን። እስቲ አሁን ወደ አምልኮ እንሄዳለን። እስቲ አንድ መዝሙር እንዘምርና ሁለት መዝሙሮች ዘምረን ከዛ ወደ ጌታ ቃል እንሄዳለን። እስቲ እንዘምር። አንድ ወዳጅ አለኝ ለኔ የሞተልኝ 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 ኢየሱስ አለኝ ለኔ የሞተልኝ ኢየሱስ አለኝ ለኔ የሞተልኝ አንተ ብሩ ምንጭ ነህ
አንተ ብሩክ ምንጭ ነህ ኢየሱስ አንተ ብሩክ ምንጭ ነህ አንተ ብሩክ ምንጭ ነህ ልብን የምታረካ ነፍስን የምትመልስ አንተ የሰላም ንጉሥ ነህ አንተ የሰላም አባት አንተ የሰላም ንጉሥ ነህ አንተ የሰላም አባት አንድ ወዳጅ አንድ ወዳጅ አለኝ ለኔ የሞተልኝ አንድ ወዳጅ አንድ ወዳጅ አለኝ ለኔ የሞተልኝ ቅጣቴን የተገጣህልኝ አበሳዬን ከኔ ወሰድክልኝ ቅጣቴን የተገጣህልኝ አበሳዬን ከኔ ወሰድክልኝ ጌታ ተባረክልኝ ኢየሱስ ተባረክልኝ ጌታ ተባረክልኝ ኢየሱስ ተባረክልኝ ጌቴን ተማክት አሸንፈልኛ ጥላቴን ዳይከሰኝ ነፃነ ብለኛ ጌቴን ተማክት አሸንፈልኛ ጥላቴን ዳይከሰኝ ነፃነ ብለኛ ለኔ መልካም በማድረግ የታወቀ መልካም በማድረግ የታወቀ ለኔ መልካም በማድረግ የታወቀ መልካም በማድረግ የታወቀ እሱ እግዚአብሔር ነው እግዚአብሔር ነው እሱ እግዚአብሔር ነው እግዚአብሔር ነው እሱ አምላኬ ነው አምላኬ ነው እሱ ጌታዬ ነው ጌታዬ ነው አንተ ብሩክ ምንጭ ነህ አንተ ብሩክ ምንጭ ነህ አንተ ብሩክ ምንጭ ነህ አንተ ብሩክ ምንጭ ነህ ልብን የምታረካ ነፍስን የምትመልስ አንተ የሰላም ንጉሥ ነህ አንተ የሰላም አባ አንተ የሰላም ንጉሥ ነህ አንተ የሰላም አባ ሃሌሉያ ጌታ ሆይ በእውነት አንተ ብዙ ውለታን ውለህልናል ጌታ ሆይ ሃሌሉያ ስምህ ተመሰገነ ይሁን አሁንም ደግሞ እናመሰግናለን። አንድ የምስጋና መዝሙር እናዜምለታለን።
ልብ ሆነ ምስጋና ምስጋና አንተ ይድረስ እንደገና ዙፋንህንም ያወደው ለኔስ ያረከው ብዙ ነው ልብ ሆነ ምስጋና ምስጋና አንተ ይድረስ እንደገና ዙፋንህንም ያወደው ትወዳለህና አምላኬ አመሰግናለሁ አምላኬ አመሰግናለሁ ውዳሴ ትወዳለህና አምላኬ እወድስሃለሁ አምላኬ አወድስሃለሁ ላንተ ለእግዚአብሔር ክብርን ሰጣለሁ ላንተ ለአምላኬ ክብርን ሰጣለሁ ላንተ ለጌታዬ ክብርን ሰጣለሁ ላንተ ለእግዚአብሔር ክብርን ሰጣለሁ እዘምራለሁ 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 አፌን አልከፍትም ለዓለም ክብር እዘምራለሁኝ ለእግዚአብሔር ለእግዚአብሔር እቀኝለታለሁ በአዲስ በአዲስ ዜማ የምስጋናዬ ድምፅ በአርያም ይሰማ በአርያም ይሰማ ምስጋናህን ትወዳለህና አምላኬ አመሰግናለሁ አምላኬ አመሰግናለሁ እልልታን ትወዳለህና አምላኬ እልል እምላለሁ አምላኬ እልል እምላለሁ ላንተ ለእግዚአብሔር ክብርን እሰጣለሁ ላንተ ለአምላኬ ክብርን እሰጣለሁ ታላቅና መድኃኒት ለሆንክ ከኔ በቀር አዳኝ የለም ላልክ ታላቅና መድኃኒት ለሆንክ ከኔ በቀር አዳኝ የለም ላልክ ላንተ ለእግዚአብሔር ክብርን እሰጣለሁ ላንተ ለጌታዬ ክብርን እሰጣለሁ ላንተ ለአምላኬ ክብርን እሰጣለሁ ላንተ ለእግዚአብሔር ክብርን እሰጣለሁ እዘምራለሁ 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 አፌን አልከፍትም ለዓለም ክብር ዘምራለሁኝ ለእግዚአብሔር እግዚአብሔር እቀኝለታለሁ በአዲስ በአዲስ ዜማ በአርያም ይሰማ በአርያም ይሰማ ሃሌሉያ ጌታ ሆይ በእውነት የምስጋናችን ድምፅ ወደ ጆሮ ይድረስልን ጌታ ሆይ እንወድሃለን እናከብርሃለን እናመልክሃለን የሆነልን ነገር ሁሉ በአንተ ነው የሆነው ጌታ መኖራችንም በአንተ ነው የሆነው ጌታ እግዚአብሔር አምላካችን ለስም ክብር ይሁን በልጅ በኢየሱስ ክርስቶስ ያውስም አሜን እግዚአብሔር ስም የተመሰገነ ይሁን በአምልኳችን አብራችሁን ስለነበራችሁ እግዚአብሔር ይባርካችሁ። ወንድማችን ዳዊት ጋር
ጌታ የተባረከ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። በዝማሬ እንግዲህ ላገለገለን ወንድማችን በረከት ደግሞ እግዚአብሔርን እናመሰግናለን። በዝማሬው ተባርከናል። እግዚአብሔር ለኛ ይሆነልን ልጅ ወይሰራልን ነገር ይሆነልን ነገር ደግሞ በዝማሬው ውስጥ ሰምተናል። በዝማሬም ተባርከናል። እንግዲህ ጌታ ይባረክ። ባለፈው ሳምንት የጀመርነው የትምህርት ክፍል ነበረን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚደረግ ከኛ አይደለም የሚል የመነሻ ክፍላችን የነበረውም የሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 4 ነበረ። ዛሬ ደግሞ እግዚአብሔር በሰጠን በዚህ ጊዜ ሁለተኛውን ክፍል ደግሞ አብረን እናያለን። እግዚአብሔር ያስተምረናል። አስተማሪያችን እግዚአብሔር ነው። ትምህርታችን ደግሞ ልጁ ኢየሱስ ክርስቶስ ነው። የምንማረው ክርስቶስን ነው። ሌላ ትምህርት የለንም። ጳውሎስ እንደዛ ነው ያለው። እኛ ከሰበክንላችሁ እኛ ካስተማርናችሁ ትምህርት እርሱም ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ከገለጽንበት በቀር ሌላ መጥቶ እንኳን ቢሰብካችሁ ቢያስተምራችሁ የተረገመ ይሁን ይላል። እንደገና ትምህርታችን ክርስቶስ ነው ይላል። ስለዚህ የምንማረው ክርስቶስን ነው ወገኖቼ። በዚህ ወንጌል በሐዲሱ ኪዳን የምንማረው እግዚአብሔር እንድንማረው እንድንሆነው እንድንሞላው የሚፈልገው ክርስቶስን ነው። በእርሱ እንድንበለጽግ ይፈልጋል እግዚአብሔር። በእርሱ ቀና ብለን እንድንሄድ ይፈልጋል። በእርሱ ሕይወታችን እንዲሞላ ይፈልጋል። ጥማታችንን ሊያረካልን የሚችለው እርሱ ነው። እግዚአብሔር የሰጠን እርሱን ነው። እሱም ያለው እንደዚህ ነው፣ በእኔ በቀር ካልሆነ ማንም ወደ አብ አይመጣም። ስለዚህ እርሱ ወደ አብ የሚወስደን መንገዳችን ነው። መንገዱን ማወቅ አለብን ማለት ነው። ይህን መንገድ ለማወቅ ደግሞ ሁልጊዜም መማር አለብን። ትምህርታችን ክርስቶስ መሆን አለበት። ዛሬ ብዙ መርሃ ግብሮች አሉ፣ ብዙ ፕሮግራሞች አሉ፣ ብዙ አጀንዳዎች አሉ፣ ብዙ ወንጌሎች አሉ፣ ወንጌል ያልሆኑ ብዙ ወንጌሎች አሉ፣ ብዙ መድረኮች አሉ፣ በእግዚአብሔር ስም የተሰየሙ የተሰሩ የታነጹ ብዙ ቤተ መቅደሶች አሉ። ሰዎች በእጆቻቸው የሰሯቸው ቤተ መቅደሶች፣ በዛ ቤተ መቅደስ ውስጥም እግዚአብሔር አለ፣ ክርስቶስ አለ ብለው ይናገራሉ። ነገር ግን መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር በሰው እጅ በተሰራ ቤት ውስጥ አይኖርም። ስለዚህ እግዚአብሔር የሚኖረው ወገኖች፣ እግዚአብሔር የሚኖረው እግዚአብሔር የሚገኘው ልጁ ባነጸለት ቤት ውስጥ ነው። ልጁ ባነጸለት፣ ልጁ ባዘጋጀለት፣ ልጁ በሰራው ቤት ውስጥ ነው። ለዚህ ነው ኢየሱስ እንደዚህ ይላል፣ ቃሌን የሚሰማ ማንም ቢኖር እኔና አብ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ሰው የእግዚአብሔር መኖሪያ የምንሆነው ቃሉን ስንሰማ ነው፣ ክርስቶስን ስንማረው ነው። በእርሱ ተሞልተን እንድናድግ ስርና መሰረታችንን በእርሱ እንዲጸና። ብዙ ሰዎች ስርና መሰረታቸውን በልምምድ ለማጽናት ይሞክራሉ፣ ይነሳሉ። የማያደርጉት ነገር የለም፣ የማይካፈሉት ነገር የለም፣ የማያደርጉት ነገር፣ የማይወጡት የማይወርዱት ቁልቁለት ተራራ የለም። ነገር ግን መጽሐፍ ስርና መሰረታችሁ በእርሱ እንዲጸና ይላል። ምክንያቱም እርሱ የእምነታችን መሰረት ነው። በእርሱ ላይ መመሰረት አለብን። በእርሱ ላይ ያልተመሰረተ ቤት ሁሉ በአሸዋ ላይ እንደተሰራ ቤት ነው። በአሸዋ ላይ የተሰራን ቤት ደግሞ ነፋስ ሲመጣ፣ ጎርፍ ሲመጣ ጠራርጎ ይወስደዋል። ምክንያቱም መሰረቱ ወጀቡን እንዲቋቋም ተደርጎ አልተሰራም። የእኛ መሰረት ግን እርሱ ነው። የአዲስ ኪዳን መሰረት ክርስቶስ ነው። እግዚአብሔር በዚህ መሰረት ላይ እንድንታነጽ፣ እንድንሰራ፣ እንድንመሰረት ይፈልጋል። ስለዚህ ዕለት ዕለት እርሱን መማር አለብን። ዕለት ዕለት ደግሞ እርሱን በተማርነው ቁጥር እርሱን እናውቀዋለን። እርሱን ባወቅነው ቁጥር ደግሞ ሕይወታችን በእርሱ እየተሞላ ሙሉ ሰውም ወደ መሆን እንመጣለን። ምናልባት አሁን በድንግርግር እያየን ነው፣ በድንግዝግዝ ውስጥ እንደሚያይ ነን። ነገር ግን እርሱ ደግሞ በሙላቱ ሲገለጥ በክብሩ እናየዋለን። እርሱ ወደ ህይወታችን የሚያወጣው በእኛ ሰማይ የሚያወርደው በእኛ ሰማይ የሚሞላው በእኛ ምድር የሚገልጠው የሚያሳድገው
ክርስቶስን ትምህርታችን ስናደርግ ብቻ ነው። እና በዚህ መንፈስ ደስ እያለን ክርስቶስን እንማር። ሌላ ምንማረው ነገር የለንም ወገኖች። ሌላ ምንማረው ትምህርት የለንም። የምንማረው ክርስቶስን ነው። የዚህ ወንጌል መሰረት፣ የዚህ ወንጌል ማዕከል፣ የዚህ ወንጌል ልብ ክርስቶስ ነው። ክርስቶስ ነው። እግዚአብሔር ክርስቶስን እንዴት እንደሳለው እንኳን በብሉይ ኪዳን ተመልከቱ። በእያንዳንዱ ነገር ውስጥ እግዚአብሔር የፈለገው ልጁን ማሳየት ነበር፣ ልጁን ማተለቅ ነበር፣ ልጁን ማምጣት ማጉላት ነበር። ስለዚህ በብሉይ ኪዳን የምናያቸው ነገሮች በሙሉ ማለት ነው ወደ ክርስቶስ የሚያመጡ ነበሩ። ነገር ግን ሰዎች ወደ ክርስቶስ መምጣት ሳይፈልጉ በዛ በተሰጣቸው ነገር ወደ ሙላት መምጣት ፈለጉ። ነገር ግን ያ የተሰጣቸው ነገር በራሱ ሙሉ አልነበረም። የዛ ነገር ሙላት፣ የዛ ነገር አካል ክርስቶስ ነው። ያ የቀደመው ነገር ሊመጣ ስላለው ነገር የሚያወራ ጥላ ነበረ፣ የሚያሳየው ነገር ነበረ። አካሉ ግን ክርስቶስ ነው። ብሉይ ኪዳን ላይ ስለ ሰንበት እናነባለን፣ ስለ ታቦት እናነባለን፣ ስለ ቤተ መቅደስ እናነባለን። የማናየው ነገር፣ የማንሰማው፣ ያልሰማነው፣ ያላየነው፣ ያልተማርነው፣ የማንዳስሰው ነገር የለም። በእነዚህ ሁሉ ነገር ውስጥ ግን እግዚአብሔር ማምጣትና ማሳየት የፈለገው ክርስቶስን ነበር። እነዚህ ሁሉ ነገሮች ፍጻሜ የሚያገኙት ሙላት የሚያገኙት በክርስቶስ ነው እያለ ነበር። ስለዚህ በዛ ጥላ ላይ ያሉ አካሉን ማየት መናፈቅ መቻል አለባቸው። ለዚህ ነው አብርሃም ቀኔን ያይ ዘንድ ተመኘ፣ ቀኔን ያይ ዘንድ ተመኘ፣ አየም ደስም አለዋል። ስለ ሙሴም ሲያወራ በሩቅ አየውና ተሳለመው ይላል። በሩቅ አይቶ ተሳለመው ይላል። ሊያገኘው፣ ሊጨብጠው፣ ሊሞላበት በእርሱ አልቻለም። ነገር ግን በሩቅ አየው። ዛሬም በሙሴ ያሉት በሩቅ እየተመለከቱት ነው። አሁን ግን ለእኛ በሩቅ ለነበር ነው ርቀው ለነበሩት መጽሐፍ ቅዱስ ቀርባችኋል፣ አሁን ቅረቡ እያለ ነው እግዚአብሔር። ቅረቡ። በምንድን ነው የምንቀርበው? በምንድን ነው የምንቀርበው? ምን ተምረን ነው የምንቀርበው? በማን በኩል ነው የምንቀርበው? በእርሱ በክርስቶስ። ስለዚህ ትምህርታችንን ክርስቶስ ማድረግ አለብን። ከዚህ ከክርስቶስ ውጪ የሆነ ሁሉ የስህተት ትምህርት ነው፣ ክርስቶስን የማያመጣ ክርስቶስን የማያሳይ። ምክንያቱም ክርስቶስ ሲታይ ነው አብ የሚታየው። ክርስቶስን ስናውቀው ነው አብን የምናውቀው። ክርስቶስ የሁሉ ነገር ቁልፍ ነው። አብም የመሰከረው እንደዚህ ብሎ ነው፣ በእርሱ ደስ የሚለኝ የምወደው ልጄ እግዚአብሔር ደስ። እግዚአብሔርን ደስ ልታሰኙ ትፈልጋላችሁ? የእግዚአብሔርን ልብ ማሳረፍ ትፈልጋላችሁ? በልጄ እንዲልላችሁ ትፈልጋላችሁ? ከክርስቶስ ውጪ እግዚአብሔርን ደስ ልታሰኙት አትችሉም። ደስ ልናሰኘው አንችልም። እግዚአብሔር ደስታውን የፈጸመበትን ልጁን ሰጥቶናል። ይህን ልጅ ደግሞ እግዚአብሔር እንድንሞላው እንድንማረው ነፍሳችን እርሱን ስለማወቅ እንድትቃትት ይፈልጋል። እርሱን እስካላወቅነው ድረስ ደስታውን አላገኘንም። የእግዚአብሔርን ደስታ አልተለማመድንም። የእግዚአብሔርን ፍቅር አልቀመስንም። እሱን በተማርነው፣ እርሱን በተጠጋነው፣ እሱን ባወቅነው ቁጥር ግን የእግዚአብሔር ደስታ በልባችን ይፈሳል። የእግዚአብሔር ፍቅር ይገባናል። ፍቅር ማለት ምን ማለት እንደሆነ ይገባናል። ያኔ የምንሰጠው ፍቅር ይኖረናል። የምናካፍለው ደስታ ይኖረናል። ደስታችንን ማንም አይወስድብንም። ሁለቱ ሴቶች ትዝ ይሏቸዋል አይደል? ማርያምና ማርታ። አንደኛዋ ለማስደሰት ወደ ማጀት ገባች፣ ወደ ጓዳ ገባች። የምትሰራው ነገር ነበራት። በጣም ደስ ይላል እንግዳ ቤታችሁ ሲመጣ ለመቀበል፣ እንግዳውን ለማስደሰት። ነገር ግን የመጣውን እንግዳ ማንነት አልተረዳችሁም ነበር። አንደኛዋ ግን አውቃለች። እውነት ነው፣ እንደዚሁ ስናየው ስንፍና ይመስላል። አንደኛዋ ጓዳ ገብታ ለእንግዳው የሚበላ ወይም የሚጠጣ ነገር ለማዘጋጀት እሷ በምትሰጠው ነገር
የመጣውን እንግዳ ልታስደስተው ፈልጋ እየባተነች ነው። ዛሬም እንደዚሁ ነው ወገኖች። እንግዳውን በሕይወታችን ያለውን እርሱን ሳናውቀው እርሱን ግን ስለማስደሰት ዛሬም የምንገኘው በየማጀቱ ውስጥ ነው፣ በየጓዳ ውስጥ ነው የምንገኘው። ኑ ወደፊት ወገኖች፣ ኑ ወደፊት፣ በእግሮቹ ስር ተቀመጡ። እርሱን ደስ የሚያሰኘው ይሄ ነው። ይህንን ደግሞ ማንም ሊወስድባችሁ አይችልም። ማንም አይሰርቃችሁም። ማንም አይነጥቃችሁም። ምክንያቱም ከማንም ስላልሆነ የማንም ስላልሆነ ማንም አይወስድባችሁም። ማንም አይነጥቃችሁም። በዚህ ደግሞ ታተርፋላችሁ እንጂ አታጎድሉም፣ አትከስሩ። በእግዚአብሔር ማንም አይከስረው። መታግሮቹ ስር ቁጭ አለች እና ማለት ማንም የማይነጥቃትን የማይወስድባትን መልካሙን ነገር መርጣለች። ስለዚህ ክርስቶስን ትምህርታችን እናደርገው። ክርስቶስን ትምህርታችን፣ ሰው አይደለም ትምህርታችን። ወንጌላችን ሰውን አያደርግም። ዛሬ ሙሴን በየከተማው የሚሰብኩት አሉት። ሙሴ ይሰበካል፣ በየከተማው የሚሰብኩት አሉት። ክርስቶስን የሚሰብኩት ነው የሌሉት። ምክንያቱም ክርስቶስን ስንሰብከው እኛን አናሳየም፣ ማንነታችንን አናሳየም። ማንነት አይኖረንማ። የምንመካበት የምንኮራበት ነገር አይኖረንም። ከከሌ ከከሊት እንበልጣለን የምንልበት ነገር አይኖርም። ክርስቶስን ስናሳይ እርሱ ሁሉ በሁሉ ይሆናል። ክርስቶስን ስናስተምር ሁሉም ወንድማማች ይሆናል፣ አንዱን መንፈስ ይጠጣል። ነገር ግን ትምህርታችን ክርስቶስን ስለማያደርግ በወንድሞች መካከል እንኳን ልዩነትን አድርጓል። በወንድሞች መካከል እንኳን ልዩነትን አድርጓል። ምክንያቱም ክርስቶስ አይደለማ ትምህርታችን፣ ክርስቶስን ስላላደረግን። ዛሬም በእኛ መካከል ባሪያ አለ፣ ጨዋ አለ። ዛሬም በእኛ መካከል ግሪካዊ አለ፣ አይሁዳዊ አለ። ዛሬም በእኛ መካከል ወንድ አለ፣ ሴት አለ። ዛሬም በእኛ መካከል ብርቱ አለ፣ ደካማ አለ። ምክንያቱም ትምህርታችን ያንን አድርጓል። ግን ትምህርታችን ክርስቶስ ሲሆን ማንም አይኖርም፣ ክርስቶስ ብቻ ይኖራል። እርሱ ብቻ በእኛ እኔ ይላል ጳውሎስ። እንደዚህ ይላል፣ አሁን እኔ የለሁም ሞች ያለው በእኔ ግን እርሱ ይኖራል፣ እርሱ ይገለጣል። ስለዚህ የምኖረው ኑሮ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው ይላል ጳውሎስ። ምን ወሰደው? ምን አጠፋው? ስለዚህ ወደ ጳውሎስ ወንጌል ሄዳችሁ ስታዩ ጳውሎስ እኔ እንደዚህ ያደረግኩ በዚህ ወጣው በዚህ ወረድኩ አይልም። እንደኔ ጻድቅ የለም እንደኔ ቅዱስ የለም አይልም። ይሄን አድርግ ያለው እናንተ እንደዚህ አድርጋችኋል እንደዚህ ሆናችኋል አይልም። ማዕት መጣባችሁ መቅሰፍት መጣባችሁ አይልም። ራሱን ነፃ አድርጎ ዘንዶ ሊወጣችሁ ነው እያለ አያስፈራራ ጳውሎስ። ማዕት መጣባችሁ እያለ ጳውሎስ አያስፈራራ። ጳውሎስ ግን በወንጌሉ ክርስቶስን ስላደረገ ሁልጊዜም የልጁን የክርስቶስን መምጣት መገለጥ በወንጌሉ ይነግራቸዋል። ማን ነው አዚም ያደረገባችሁ ይላቸዋል። ልባቸውን ይወቅሳል ወደ ክርስቶስ እንዲመለሱ። ምክንያቱም ክርስቶስ የጳውሎስ ትምክህት ነበረ። የጳውሎስ ኑሮ ክርስቶስ ነበረ። የሚመካበት ጳውሎስ ኪስ ውስጥ ያለው ልብ ውስጥ የቋጠረው በህይወቱ የዘገነው የሰፈረው ነገር የተሞላው ነገር ክርስቶስን ስለነበረ እርሱ የሚተነፍሰው ክርስቶስን ነበር። ወንጌላችሁ ወገኖች፣ ማንን ነው የሚያደርገው? ማንን ነው የምታሳዩት? በአገልግሎታችሁ በእናንተ ወንጌል ማን ይነገራል? ዛሬ ቤተክርስቲያን ማንን ነው የምትሰብከው? ማንን ነው እየገለጠችው ያለው? ስለ ማን ነው ራሷን የሸፈነችው? ስለ ማን ነው ራሷን የገለጠችው? ስለ ማን ነው? ዛሬ አጀንዳችን ማን ነው? ከእርሱ ውጪ ወገኖቼ ክርስቶስን ከመስበክ ክርስቶስን ከመግለጥ ለክርስቶስን የማያመጣ ወንጌል ሁሉ ዘፋኝነት ነው። አሁን መዘመር አለብን። ዝማሪያችን ክርስቶስ መሆን አለበት። ምናልባት ዝማሬ ሲባል
መቀኘት ብቻ ላይሆን ይችላል። ምናልባት ያ ድምፅ ላላቸው ሰዎች፣ ጥሩ ጥሩ ድምፅ ላላቸው ሰዎች ወይም የሙዚቃ እውቀት ላላቸው ሰዎች ሊሆን ነው። ነገር ግን እግዚአብሔርን ዝማሪያችንን እናድርግ። ሳኦል ያ ክፉ መንፈስ በተጠናወተው ቁጥር ዳዊት ያን በገና ይደረድርለት ነበር። በገናውን ሲደረድርለት ዳዊት ያ ክፉ መንፈስ ከሳኦል ይርቅ ነበር። እንደ ዳዊት የምንደረድረው በገና ሊኖረን ይገባል። እንደ ዳዊት የምንቀኝበት ክፉ መንፈስ የምንመታበት ዝማሬ ሊኖረን ይገባል። በሰው ቁስል ላይ የምናፈሰው ዘይት ሊኖረን ይገባል። ለፈውስ የሆነ ለምህረት የሆነ ዝማሬ ወገኖች። ያለ ጥቂት ሰዎች የተሰጠ በድምፅ ላላቸው ሰዎች የተሰጠ ወይም ኪቦርድ መምታት ወይም ሙዚቃ ለሚያውቁ ሰዎች ብቻ የተሰጠ አይደለም ወገኖች። የእግዚአብሔር አዲሱ ዝማሬ ልጁ ኢየሱስ ክርስቶስ ነው። እርሱን እንድንዘምርለት፣ እርሱን እንድንቀኝለት ይፈልጋል። ለዚህ ነው ራእይ ላይ አዲሱን የበጉን ቅኔ ተቀኙት ይላል። አዲሱን የበጉን ቅኔ፣ የድሮውን ቅኔ አይደለም። የድሮው ቅኔ ክርስቶስን አላደረገም። ነገር ግን አዲሱን የበጉን ቅኔ፣ አዲሱን ዝማሬ፣ እርሱም ክርስቶስ ነው ወገኖች። የስኒን ግጥም አይደለም፣ ስለ ግጥም አይደለም እያወራ ያለው መጽሐፍ። አዲሱን ዝማሬ ልንማረው ልንደረድረው ይገባናል። በገናችንን አውጥተን ልንደረድረው ይገባናል። ሰው እግዚአብሔር እንድንማረው የሚፈልገው እንድንሞላ የሚፈልገው ዝማሬ ያለው ማለት ነው። በመንፈሳዊ ቅኔ እየተነጋገራችሁ በዝማሬም እየተነጋገራችሁ ይላል ፊልጵስዩስ ላይ ስታነቡት፣ በጣም ደስ የሚለኝ መልእክት ነው። ስለዚህ በመንፈሳዊ ቅኔ መነጋገር አለብን ማለት ነው። በአዲሱ ቅኔ መዘመር አለብን ማለት ነው። የበጉን ቅኔ መቀኘት አለብን ማለት ምንድነው? የበጉ ቅኔ ምንድነው? አዲሱ ቅኔ እግዚአብሔር የሚፈልገው እንድንቀኝለት የሚፈልገው አዲሱ ቅኔ ምንድን ነው? እርሱ ልጁ ክርስቶስ ነው። ልጁን ክርስቶስን የማያደርግ አገልግሎት ወንጌል ሁሉ ዘፋኝነት ነው። ምናልባት እነዚህ ወንድሞቻችን እነሱ መዝፈናቸውም ስለማያውቁ ሌሎችን ዘፋኝ እያሉ እየወቀሱ ሊሆን ይችላል። ዘፋኝ ብለው የሚያውቋቸው ስላሉ እነሱን ይወቅሳሉ። ነገር ግን ወንጌላችን ክርስቶስን ካላደረግን እኛም እየዘመርን አይደለም ወገኖች። ሰው ክርስቶስን ትምህርታችን ወደ ማድረግ ልንመለስ ይገባናል ማለት ነው። እንደ መነሻ ለዛሬ ደግሞ ከባለፈው ሳምንት የቀጠልንበትን ገላትያ ምዕራፍ 6 ቁጥር 21 ላይ ቁጥር 12 ላይ ይቅርታ ያለውን ክፍል እንማማራለን። አነባለሁ ከቁጥር 11 ጀምሬ ያነባለሁ። እንዴት ባሉ ታላላቆች ፊደላት በእጄ እንደጻፍኩላችሁ እዩ። በስጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ። ነገር ግን ስለ ክርስቶስ መስቀል እንዳይሰደቡ ብቻ ነው፣ በስጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙት ራሳቸው እንኳ ሕግን አይጠብቁም። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ራቅ። ጠንከር ያለ ነገር ነው ጳውሎስ ለገላትያ ሰዎች የሚነግራቸው። በዚህ ክፍል ላይ የሚያሳያቸው ሰዎች አሉ። እነዚህ ሰዎች የሚፈልጉት ነገር አላቸው። ምንድን ነው የፈለጉት? በስጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ። ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው፣ በስጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙት ራሳቸው እንኳ ሕግን አይጠብቁም። አንድ መመካት የሚፈልጉበት ነገር አላቸው። ይሄንን መመካት ማቆም ደግሞ በህይወታቸው የሚያመጣው ነገር አለ። ያንን አይፈልጉም። በምንድን ነው እንዲመኩባቸው የሚፈልጉት? በስጋቸው በሚታይ ነገር፣ በሚታይ በሚገለጥ ነገር፣ ከፊት በሆነ ነገር የሚታይ ነገር አድርገው፣ ከፊት የሆነ ነገር አድርገው፣ በስጋቸው የሆነ ነገር አድርገው እያሳዩቸው ሊመኩባቸው ይፈልጋሉ። ወገኖች የምታስተምሯቸው የምታገለግሏቸውም ሰዎች በምንድን ነው? ምን እንዲያሳዩዋችሁ ነው የምትፈልጉት?
ወይስ ምን ሲያሳዩአችሁ ነው የምትመኩባቸው ልትመኩባቸው የምትፈልጓቸው ምን ስላደረጉ ነው የት ስለወጡ ነው ምን ስላደረጉ የት ስለሄዱ ነው ምን ስለተናገሩ ነው እነዚህ ሰዎች ተከታዮች አሏቸው ታላላቆች ተከታዮች አሏቸው ስለዚህ የሚከተሏቸው ሰዎች ደግሞ እንዲያደርጉ የሚፈልጉት ነገር አላቸው ምንድን ነበር አለ በስጋችሁ ሊመኩ እንድትገረዙ ይፈልጋሉ ሶ ስለመገረዝ ይሰብኳቸዋ በምን ስለሆነ መገረዝ በስጋ ስለሆነ መገረዝ በአዲስ ኪዳን እኮ መገረዝ ያስፈልጋል ወገኖቼ እኛም መገረዝ አለብን ግን በምንድን ነው የምንገረዘው የኛ ግርዘት በምንድን ነው ዛሬም እኮ ሸለፈታም ወደ እግዚአብሔር ቤተ መንግስት አይገባም ዛሬም ሰው መገረዝ አለበት ግን በምንድን ነው የሚገረዘው ምንድን ነው መገረዣው ምንንስ ነው የሚገረዘው አሁን ጳውሎስ በፊት ስለነበረው መገረዝ እያወራ ነው። ያ መገረዝ ምናልባት ስለመገረዝ ሲወራ አሁን ወደ ሁላችንም ጋር ወደ ህሊናችን የሚመጣው ወንድ ልጅ 40 ቀን ሲሞላው ስለሚገረዘው መገረዝ ሊሆን ይችላል። ግን ጳውሎስ እዚህ ጋር ከዛም ያለፈ ነገር እነዚህ ሰዎች እያደረጉ እንደሆነ እየተናገሩ እንደሆነ ከዛም ያለፈ ነገር እንደሆነ እንድታስተውሉ ፈልጋለሁ ወይም እንድናስተውሉ ፈልጋለሁ በስጋ መልካም ሆኖ ቢታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው እነዚህ በስጋ እንድትገረዙ ግድ የሚሏችሁ ሰዎች የሚፈልጉ ሰዎች የማይፈልጉት አንድ ነገር አለ ስለ ክርስቶስ መስቀል መሰደድ አይፈልጉም ሶ ለክርስቶስ መስቀል የተሰደዱ ወይም ስለ ክርስቶስ መስቀል ለመሰደድ የተዘጋጁ በስጋ ሊገረዙ አይችሉም ማለት ነው። በስጋ እንዲገረዙ ተከታዮቻቸውን አያደርጉም ማለት ነው። ሶ መገረዛችን ምን እያደረገ ነው ወገኖች? እንዴት እንገረዝ? ምናችንን እንገረዝ? እግዚአብሔር ራሱ መግረዣ አለው ያለ ነው። መግረዣ አለው እግዚአብሔር። እግዚአብሔር ይገርዛል። እንድንገረዝም ይፈልጋል እግዚአብሔር። ምናልባት ይህንን የበለጠ እንደው ሁላችን ጋር እንድንረዳው ከዚሁ ጋር የተያያዘ የሮሜ መልእክት ምዕራፍ 2 ቁጥር 28 ላይ እንደዚህ ይላል። ከ25 ጀምሬ ላምብ። ህግን ብታደርግ መገረዝ ይጠቅማል። ህግን ተላላፊ ብትሆን ግን መገረዝህ አለመገረዝ ሆኗል። እንግዲህ ያልተገረዘ ሰው የህግን ስርዓት ቢጠብቅ አለመገረዙ እንደ መገረዝ ሆኖ አይቆጠርለትምን? ከፍጥረቱም ያልተገረዘ ህግን የሚፈጽም ሰው የህግ መጽሐፍና መገረዝ ሳለ ህግን በምትተላለፈው በአንተ ይፈርድብሃል። በግልጥ አይሁዳዊ የሆነ አይሁዳዊ አይደለምና በግልጥ በስጋ የሚደረግ መገረዝም መገረዝ አይደለምና ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝም በመንፈስ የሚደረግ የልብ መገረዝ እንጂ በመጽሐፍ አይደለም። የርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም። ጳውሎስ አሁን እንዲሆን ወይም ተከታዮቹ እንዲገረዙ የሚፈልገው በስጋቸው አይደለም። በስጋቸውማ እንዲገረዙ የሚፈልጉት ስለ ክርስቶስ መስቀል መሰደድን የማይፈልጉ ናቸው። ወገኖቼ ከዚህ መውጣት እንዴት ትልቅ ነገር እንደሆነ አስተውሉ። ይሁንች ያንድ ጻንን በ40 ቀን ሲሞላው አንድ ጊዜ ካስገረዝነው በኋላ ስላለው ነገር ሳይሆን ማለት ነው እንዴት ትልቅ ነገር እንደሆነ ነው እየተናገረ ያለው። ምን ይላል? መገረዝን በመንፈስ የሚደረግ የልብ መገረዝ ነው። ስለዚህ ጳውሎስ የሚፈልገው ወይም ይሄ አዲሱ ኪዳን የሚፈልገው እንድንገረዝ ነው። ምን አይነት መገረዝ? የልብ መገረዝ። ሶታሪ አንዴ ሰው ልቡ ይገረዛል። ሄደን ልብ ስፔሻሊስቶች ጋር ሄደን ልባችንን አስከፍተን የሆነ ነገር አውጡልን እንበላቸው? አው ሰው ልቡን መገረዝ አለበት። ለምን እንደሆነ ሰው ልቡን የሚገረዘው
በግልጥ ሳይሆን በስውር አይሁዳዊ እንዲሆን በሚታይ በውጫዊ ነገር ሳይሆን በውስጣዊ ነገር እስራኤላዊ እንዲሆን እስራኤል ማለት እግዚአብሔር ልጆች ማለት ነው አይደል የእግዚአብሔር ልጅ እንዲሆን እግዚአብሔር አሁን የሚፈልጋቸውን ልጆች ተመልከቱ በልብ የተገረዙትን ለእንደዚህ አይነቶቹ በልባቸው ለተገረዙት ደግሞ ምስጋናቸው ከሰው አይደለም ከእግዚአብሔር ነው ይላል ምክንያቱም በስውር የሚያይ እግዚአብሔር ስለሆነ ሰው እንዴት ነው ታዲያ ልባችንን የምናስገርዘው በምን እናስገርዘው መጽሐፍ ቅዱስ የእግዚአብሔር ቃል በሁለቱ በኩል እንደተሳለ ሰይፍ ነው ይላል ሰው ሁልጊዜም ክርስቶስን ስንማረው ወገኖቼ ይህ ስለት በልባችን ሲያልፍ የስጋ ነገራችንን ይገርዛል አለማወቃችንን ይገርዛል ክርስቶስን በማወቅ እንሞላለን ልባችን ዕውቀታችን ነው ብርሃናችን ነው ብርሃናችን እርሱ ይሆናል ልባችን በእርሱ ይሞላል ያኔ የተገረዘ ልብ ይኖረናል ሰው ግርዘቱ ደግሞ ለካውን የጻል ልጅ አንድ ጊዜ ነው የሚገረዘው ለተወሰነች ደቂቃ ነው የግርዘት ስርዓቱ የሚፈጸምለት ወይ የሚገረዘው ሆስፒታልም ወስደን እናስገርዘው እንችላለን የወለድነው ልጅ ያ አንድ ጊዜ ጉዳይ ነው ከዛ በኋላ አይገረዝም ደጋግሞ አይገረዝም ነገር ግን ልባችን ሁሉ ጊዜ ምን መደረግ አለበት መገረዝ አለበት ሁሉ ጊዜ ክርስቶስን ባወቅነው ቁጥር ወገኖቼ ይሄ ስለ በልባችን ሲያልፍ እየሸረከተ እየገረዘ የሚጥለው የሚያስወግደው አሮጌ ነገር አለ በአዲሱ ሰው እርሱን በማወቅ ክርስቶስን በማወቅ እንድንሞላ አዲሱን ሰው እስክንሞስል ያንን ክብር ያንን መልክ በላያችን ያብለጨለጭን እስክናሳይ ድረስ እለት እለት መገረዝ አለብን እለት እለት መሞት አለብን እንደሚል ጳውሎስ እነዚህ ግን የፈለጉት እንደዛ አይደለም በስጋቸው ሊመኩ ስለሚፈልጉ በሚታይ ነገር እንዲገረዙ ይፈልጋሉ አሁን የነሱ ወንጌል የነሱ ትምህርት ስለሚታይ ነገር ነው ውጫዊ ስለሆነ ነገር ነው ወገኖች የሃይማኖት ልብስ አላቸው ሰዎች ሁሉ የሚያለብሱት ልብስ አላቸው ይታያል የሚታይ ነገር አላቸው ያንን ያሳዩ ሊመኩ ይፈልጋሉ ግን ይሄንን የጣሉ ሰዎች ለክርስቶስ መስቀል ምን ይላሉ ይሰደዳሉ ያንን የሚሰብኩ ያንን የሚያደርጉ ግን አንድ ነገር እንዳይሆንባቸው ይፈልጋል አለ ጳውሎስ ለክርስቶስ መስቀል እንዳይሰደዱ ነው በስጋችሁ በስጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አለዋችሁ ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው እንዴት ለክርስቶስ መስቀል መሰደድ የሚያስከፍለውን ዋጋ ከዚህ መውጣት የሚያስከፍለውን ዋጋ አሳያችኋለሁ በመጽሐፍ ውስጥ አንድ ሰው ላስታውሳችሁ የማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ ይሄ በስጋቸው ሊመኩ በሚታይ ነገር ሊመኩ ከሚፈልጉ ሰዎች አንዱ የሆነውን ሰው አሳያችኋለሁ የማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ ይሄ ሰው ወደ ክርስቶስ መጣ ጥያቄ ይዞ መጣ አለው ያለው ነገር አለ የሚመካበት ነገር አለው የሚታይ ነገር አለው የሚያሳየው የሚቆጥረው ነገር አለው በእጁ ላይ እሱን ይዞ ወደ ክርስቶስ መጣ ናም ጠየቀው ክርስቶስን 19:16 የማቴዎስ ወንጌል እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ህይወት እንዳገኝ ምን መልካም ነገር ላድርግ አለው የቀረኝ ምንድነው ያለ ነው ሰውዬ ብዙ አለኝ የሚላቸው ያደረጋቸው መልካም ነገሮች አሉት የሚቆጥራቸው የሚመካባቸው ማለት ነው ለዚህ ነው መገረዝ ማለት አንድ ከወንድ ልጅ ብልት ላይ ትንሽ የስጋ ቆርጦ መጣል እንዳልሆነ ለማሳየት የፈለኩት ይሄ ሰውዬ የያዘው ነገር አለው ብዙ ነገር አለው ያልተወው ነገር አለው ወደ ክርስቶስ ግን መምጣት ፈልጓል ስለዚህ የፈለገው ነገር አለ ማለት ነው ክርስቶስ እንዲልለት የፈለገው ነገር አለ ማለት ነው እና እንደዚህ አለው የዘላለምን ህይወት እንዳገኝ ምን መልካም ነገር ላድርግ እርሱ
መልካም የሆነ አንድ ነው ወደ ህይወት መግባት ብትወድ ግን ትዛዛትን ጠብቅ አለው። ሰዎች ስለ መልካም ሲያወሩ ስለ ነገሮች ነው የሚያወሩት። ኢየሱስ ደግሞ ስለ መልካም ሲያወራ መልካም የሆነ አንድ ነው አለ። ኢየሱስ ጌታ ነው። መልካም የሆነ አንድ ነው ወገኖቼ። መልካም የሚደረግ ነገር አይደለም ማለት ነው። እያደረግን አይደለም ለእግዚአብሔር መልካም ነገር የምናስቆጥረው። መልካም የሆነ አንድ ነው። መልካም የሆነ አንድ ነው። እዚሁ ሉቃስ ወንጌል ምዕራፍ 18 ቁጥር 18 ላይ ይሄው ሰው ሉቃስ ደግሞ የሚጠቅሰው ቸር መምህር ወይ ብሎት ነው ሰውየው የጠየቀው። ክርስቶስ ምን ይላል? ስለምን ቸር ትለኛለህ? ምን ቸርነትን ላድርግ ሲለው ቸር የሆነ አንድ ነው። ኢየሱስ ጌታ። መልካም የሆነ አንድ ነው ወገኖች፣ ቸር የሆነ አንድ ነው። በእርሱ መልካምነት ውስጥ እስካልገባን ድረስ የእኛ መልካም የእግዚአብሔርን መልካም አያደርግም። የእኛ ቸርነት የእግዚአብሔርን ቸርነት አያደርግም። የእግዚአብሔር ቸርነት ግን የሰው ልጆችን ቸርነት ይበልጣል። የእግዚአብሔር መልካምነት ግን የሁላችንን መልካምነት ይበልጣል። እና ጠየቀው፣ ምን መልካም ነገር ላድርግ? ምን መልካም ነገር ላድርግ ወደ ህይወት ለመግባት የዘላለምን ህይወት እንዳገኝ ምን መልካም ነገር ላድርግ? ደስ ይለኛል ሰውየው ትክክለኛውን ሰው ነው የጠየቀው። አስራት አውጣ፣ መባ ስጥ፣ ሰዋልኝ፣ በዚህ በዛ አውጣ፣ በዛ ውረድ አላለውም ኢየሱስ። መልካም የሆነ አንድ ነው አለ። መልካም የሆነ አንድ ነው። ይህን ለሁሉ መንገር አለብን ወገኖች። መልካም የሆነ አንድ ነው። የሰው መልካምነት የእግዚአብሔርን መልካምነት አታደርግም። የእግዚአብሔር መልካምነት ግን በሁላችን እግዚአብሔር በህይወታችን መልካም ሊሆን ይገባል ወገኖች። ያላችሁ መልካም ነገር የምትቆጥሩት ነገር ያላችሁ ቸርነት ሰው ብዙ በመስጠት ከከለ የተሻለ በመስጠት በቁጥር ማለት የተሻለ በመስጠት በማድረግ ቸርነቱን ሊያሳይ ይፈልጋል። እናንተ ግን እንደዛ አትሆኑ ወገኖች። ቸርነታችሁ እግዚአብሔር ነው። የምታሳዩት ቸርነት የምታሳዩት በጎነት ክርስቶስ ሲሆን ያኔ ደስ እያላችሁ ትሰጣላችሁ። ያኔ ደስ እያላችሁ ከልባችሁ እያፈለቃችሁ የምትፈልጉትን ነገር ታደርጋላችሁ። ምክንያቱም ያ ቸርነታችሁ እንዳልሆነ ስለምትረዱ፣ ቸርነታችሁ እግዚአብሔር እንደሆነ ስለገባችሁ፣ ከዛ ቸርነት የሚበልጥ ሌላ ቸርነት እንደሌለ ስለምታውቁ ንፉግ አትሆኑ በህይወታችሁ። ዛሬ ግን ሰዎች በስጋቸው መልካም መስለው ለመታየት ስለሚወዱ በዚሁ በወንድሞች መካከል እንኳን በእኛው መካከል በወንድሞች መካከል እንኳን ሽኩቻው መዓት ነው ወገኖች። መልካም በማድረግ በሰዎች መካከል መልካም ሆነው ቸር አድራጊ መስለው ለመታየት የምንፈልግ ዛሬ እግዚአብሔር በዚህ ወንጌል ያገኘናል። ስለምን ስለ መልካም ነገር ትጠይቀኛለህ? መልካም የሆነ አንድ ነው። ግን ከዛ በኋላ ዳያሎጉ ይቀጥላል፣ ንግግሩ ይቀጥላል። እናም እንደዚህ ያለው ወደ ህይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞቹን አለ? ይሄ ሰው ያለዋ የትኞቹን አለ? ኢየሱስም አትግደል፣ አትመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር፣ ባልንጀራ እንደ ራስ ውደድ አለው። ጎበዙ ይህ ሰውዬ ጎበዝ ነው፣ ይህ ሰው ጎበዝ ነው፣ ብርቱ ነው አለው። ጎበዙ ይህንማ ሁሉ ከሕፃንነቴ ጀምሬ ጠብቅ ያለው ደግሞስ የሚጎድለኝ ምንድን ነው አለ። ቤቴ ሙሉ ነው። ይህ ሰውዬ መልካም ነገር አለው፣ መልካም ነገር አለው። ዛሬም ብዙዎቻችን እኮ እንደዚህ ነን። የምንቆጥረው ነገር አለን። ከከሊት ከከሌ ለይተን የምንቆጥረው ነገር አለን። ለራሳችን የምንሰጥበት ደረጃ አለ። ይህም ሰውዬ ወንድማችን ነው ማለት ነው። በዚህ ምንድን ነው የምትቆጥሩት? ምንድን ነው የምንቆጥረው? ምንድን ነው ያለን ነገር? በወንጌላችን ሰዎች እንዲቆጥሩ የምናደርጋቸው ነገር ምንድን ነው ወገኖች? እነሱም እንዴት ያሉ ክርስቲያኖች የምንላቸው ሰዎች ምን ያደረጉ ናቸው? ምን የሚያደርጉ ናቸው? ምን የሚሉ ናቸው? ሰው መልካም ነገር አድርግ አይኖረው እያልን አይደለም፣ አይደለም።
ሰው ለተቸገረ ሀብላ አያጠጣል ይረከመውን አግዘው አብርተውም እያልን አይደለም። ግን እያወራን ያለው አሁን ከዛ ያለፈ ከዛ ሳጥን ወተን ነው የምናወራው። እንዲህ ሲሆን ብቻ ማውራው ነገር ይገባችኋል፣ ማውራውን ነገር ትረዱታላችሁ። እግዚአብሔር የሚነግረንን ነገር ይገባናል፣ እንረዳዋለን። እና ጎበዙ ይህንንም አለ። በጣም ጎበዝ ነው፣ ደስ አይልም? አላመነዘረም፣ አልገደለም፣ አባቱና እናቱን አክብሯል። ከልጅነቱ ጀምሮ ይህንን ትእዛዝ ሲጠብቅ ነበር። ይሄ ሰውዬ በቃ ፍጹም ነው፣ ቅዱስ ነው። በምን በራሱ የጸሎት ፕሮግራም አላቋረጠም። ኃይለኛ ተሳላሚ ነው። ቸርች ቀርቶ አያውቅም። የፓስተሮች የነቢያት ጓደኛ ነው። ቤቱን ፓስተሮችን ነቢያትን ቤቱ ይጋብዛል። ቤቱ የሐዋርያት ቤት ነው፣ የእንግዶች ማረፊያ ነው። ይሄ ሰውዬ ብዙ ነገር አለው። እንደዚህ አድርጋለሁ፣ እንደዚህ በዚህ በኩል ለቸርች እንደዚህ አድርጋለሁ፣ አስራት አወጣለሁ፣ እከፍላለሁ፣ እነከሌ እንትን አያረጉም። ሊስት አለው ሰውዬው። ብዙ ነገር አለው ወገኖች፣ የሚቆጥረው ነገር አለው። መልካም ነገር፣ ብዙ ነገር አለው። አሁን ግን ፈተና ውስጥ ሊገባ እንደዚህ አለው ኢየሱስ። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብ በሰማያት ታገኛለህ፣ መተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ይህ ሰውዬ ሀብታም ነው። ይህ ሰውዬ ባለጸጋ ነው ወገኖች። እኛ ገንዘቡን በዚሁ ክፍል ላይ ስላየ ነው፣ ንብረቱን ያለውን ነገር በዚህ ወንጌል ላይ ስላየ ነው፣ በኮንቴክስቱ ስላየ ነው። ወደ ሌላ ሄደን ግመል አለው፣ አህያ አለው፣ እሱን ነው ሽጥ ያለው። ቤት ነበረው፣ እሱን ነው ቤትን ሽጥ ያለው እያለ ሰውን መናኛ እናደርገው፣ ባህታዊ እናደርገው። በእኛ ሀገር ታውቃላቸው አይደለም ባህታውያኖች። ምናልባት ባህታዊ ከመሆናቸው በፊት ያላችሁን ሽጡ መጽውቱ ስለተባሉ ወይ ሸጠው ወይ መጽውተው ገዳም ይገባሉ። ከዛ በኋላ እንደገና ምን ያደርጋሉ? ህይወት ደግሞ መቆየት ስላለባት እንደገና ደግሞ መለመን ይጀምራሉ። ሂድና ሽጥ፣ መጽውትና ተከተለኝ ያለው መልስ። በኋላ ደግሞ ሄደ ትለምናለህ ለማለት ነው ለማድረግ ነው የምትኖሩበትን ቤት ሸጣችሁ ወይም ደግሞ ባንክ ያለቻችሁን ገንዘብ አውጥታችሁ ከሰጣችሁ ትክክል ነው። ነገ ምንም ላይኖራችሁ ነው። ስለዚህ ምን ማድረግ አለባችሁ? ህይወት መቆየት ስላለባት መጠለያ ያለውን ሰው ልጠይቁ ነው። ስለዚህ መጠለያ ማግኘት ያስፈልጋችኋል ማለት ነው። የሚበላ ነገር ያስፈልጋችኋል ማለት ነው። መብላት አለባችሁ ማለት ነው። የሚለበስ ነገር ያስፈልጋችኋል፣ መልበስ ይኖርባችኋል ማለት ነው። ያንን ደግሞ ሸጣችሁ ስለተከተላችሁ ምንም ስለሌላችሁ ልትለምኑ ነው ማለት ነው። ስለዚህ አይደለም ያወራው ማለት ነው ወገኖች። ይሄ ሰውዬ የነበረው ነገር ምንድን ነው? የሚመካበት ነገር ያለው ነገር በስጋው የሚመካበት ነገር ነበረው። አሁን ለክርስቶስ መስቀል እንዳትሰደዱ ነው ያለን ጳውሎስ ገላትያ ምዕራፍ 6 ላይ። እንዳይሰደዱ በስጋችሁ ሊመኩ ይፈልጋሉ። ይሄም ሰውዬ ከዚህ መውጣት አልፈልግም። የሚመካበትን ነገር አብሮት የነበረውን ነገር ማጣት አልፈልግም። የቆጠረውን ነገር አይታችኋል አይደል? ከልጅነቱ ጀምሮ ያከማቸው ሀብቱ እሱን ነው መሸጥ ያልፈልግም። እሱን ነው መመጽወት ያልፈልገው። ድሆች አሉ፣ የሚያውቃቸው ድሆች አሉ። እሱ የሌላቸው እሱ ያከማቸው ነገር የሌላቸው የሚፈልጉት ያንን። ስለዚህ ወደ እነሱ መሄድ አልፈልግም። ስለዚህ ምን አደረገ? ብዙ ንብረት ነበረውና እያዘነ ሄደ። ስለዚህ ኢየሱስ እንደዚህ ይላል፣ ለባለጠጋ ወደ እግዚአብሔር መንግስት መግባት እንዴት ከባድ ነው! ለባለጠጋ ወደ እግዚአብሔር መንግስት መግባት እንዴት ከባድ ነው! እንደውም ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይቀላል። ይህን ባለጸጋ እንግዲህ በምድር ለምናውቃቸው ሰዎች እንደዚህ ከሰጠን እነሱ ወደ እግዚአብሔር መንግስት አይገቡም እያሉ ነው። ግን ደግሞ እንደምታውቁት ብዙ ባለጸጎች ክርስቲያኖች አሉ አይደል? ብዙ ባለጸጎች፣ ብዙ ቸርነት ለቤተ ክርስቲያን የሚያደርጉ ለአገልግሎት የሚያደርጉ ብዙ ደግሞ አሉ የሚያካፍሉ።
ቤተ ክርስቲያንን መድረክ ዘርግታ ገንዘብ ስጡኝ ትላቸዋለች። ገንዘብ ስጡ፣ መባ ስጡ፣ አስራት አውጡ ትላቸዋለች። እንዲያወጡ እንዲሰጡ እነዚህ ሰዎች መኖር አለበት፣ ያላቸው መሆን አለበት ማለት ነው። እንግዲህ በሌላ በኩል ደግሞ ወደ እግዚአብሔር መንግስት ለመግባት ባለጸጋ ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል ይላል አሉ ማለት ነው። ሌሎች እናንተ ድሆች ናችሁ፣ ድሆች የእግዚአብሔር መንግስት ለእናንተ ናትና ያለ ድሆች መሆን አለብን ማለት ድህነት ያስፈልጋል ማለት ነው። ያ ድህነት ደግሞ ከማጣት ጋር የተገናኘ አይደለም ማለት ነው። ይሄ ሰውዬ ሀብታም ስለነበረ የሚመካበት ነገር ነበረው። ከልጅነቱ ጀምሮ ያከማቸው ትእዛዛትን፣ ህግጋትን መጠበቅ ነበረው። እነዚህን ሁሉም አድርጌያለሁ የቀረኝ ካለ ጨምርልኝ ነው ያለው። የቀረኝ አንተ ደግሞ በእነዚህ ትእዛዛት ላይ የምትጨምረው ሌላ፣ እኔ እንዳደርገው የምትፈልገው ሌላ ነገር ካለ ሰጠኝ ነው ያለው። ኢየሱስ ግን ያለው እንደዛ አይደለም። ይህን ያለህን ሰጠ፣ ሽጠ፣ ባዶ ሆነ፣ ተከተለኝ። ሰው ኢየሱስ የሚፈልገው እንደዚህ እንድናደርግ ነው፣ ባዷችንን እንድንከተለው። ምንድን ነው እናንተ እጅ ላይ ያለው? እናንተ ጋር ያለው ምንድን ነው? ዛሬም ያልተሸጠ ነገር፣ ዛሬም ያልተመጽወተ ነገር እጃችሁ ላይ ያለ የምትታመኑት የምትደገፉት ብርታቴ ነው የምትሉት የምትቆጥሩት ነገር። እግዚአብሔር ወደ ሰው ልጆች ሲያይ ያንን የሚያይ በእናንተ እጅ ላይ ያለውን ነገር የሚያይ የሚመስላችሁ ነገር ምንድን ነው? ይህ ሰውዬ እያዘነ ሄደ። ጳውሎስም እንደዚያ ይላል፣ በስጋ መልካም ሆኖ ሊታዩ የሚወዱ እንድትገረዙ ግድ አሏችሁ። እነዚህ ግድ የሚሏችሁ ደግሞ በስጋችሁ መልካም ሆነው ሊታዩ መልካም ነገር በስጋችሁ ስታደርጉ በማየት ደስ ሊመኩ የሚፈልጉ ሰዎች ይህንን የሚያደርጉት አለ ለክርስቶስ መስቀል እንዳይሰደቡ ነው። ጳውሎስ ራሱ ተሰዷል ለክርስቶስ መስቀል እንደዚህ ይለናል። ያን ክፍል ከማየታችን በፊት አንድ የማርቆስ ወንጌል ምዕራፍ 12 ቁጥር 41 ላይ ደግሞ የምትገርም ሴት አሳያችኋለሁ። የማርቆስ ወንጌል ምዕራፍ 12 ቁጥር 41 ላይ ማርቆስ ወንጌል ምዕራፍ 12 ቁጥር 41 ኢየሱስም በመዝገብ አንጻር ተቀምጦ ህዝቡ በመዝገቡ ውስጥ ገንዘብ እንዴት እንዲጥሉ ያይ ነበር። ብዙ ባለጠጎችን ብዙ ይጥሉ ነበር። አንዲትም ድሃ መበለት መታ አንድ ሳንቲም የሚያሉ ሁለት ናስ ጣለች። ደቀ መዛሙርቱንም ጠርቶ እውነት እላችኋለሁ በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይህች ድሃ መበለት አብልጣ ጣለች። ሁሉ ከትርፋቸው ጥለዋልና፣ ይህች ግን ከጉድለቷ የነበራትን ሁሉ ትዳሯን ሁሉ ጣለች አላቸው። የምትገርም ሴት ናት። የምትገርም ሴት ናት ወገኖች። ግን ኢየሱስ ሁላችንም በዚች ሴት እንድናልፍ ይፈልጋል። ሁላችንም ይህችን ሴት እንድንመስላት ይፈልጋል። ምንድን ነው ያለን የቀረን ነገር? ሀብታሞቹ መጡ፣ እያወጡ ይጥሉ ነበር። ከምናቸው? ከትርፋቸው። ዋናቸውን አላስቡ። ዋናቸውን ጠብቀዋል። ዋና ዋናቸውን ይዘው ትርፋቸውን ጣሉ። ይቺ ሴት ግን ምንም የላትም፣ የነበረቻት ሁለት ሳንቲም ናት። ሁለት ሳንቲም ሁለት ሳንቲም ትርፎ አይደለችም። ሁለት ሳንቲሟ ሌሎቹ የጣሉት ብዙ ነው የጣሉት። ከእሷ የሚበልጥም እኮ ሰጥተዋል። ከእሷ የሚበልጥም አውጥተዋል፣ ብዙ አውጥተዋል። መታየት የሚገባው የእነሱ ነበር አይደል? መነገር የሚገባው የእነሱ ነበር። ዛሬ በቤተ ክርስቲያን ሞቅ ተብሎላቸው የሚነገርላቸው ምን የሰጡ ሰዎች ነው? ምን ያደረጉ ነው? ቁጥር ነው አይደል ጨዋታው? ይቺ ሴት ግን ያደረገችውን ነገር ተመልከ። ሁሉ ትንሹን የሰጠችው እሷ ናት። ከሁሉ ትንሹን የሰጠችው እሷ ናት። ከሁሉ አነስተኛ የሰጠችው እሷ ናት። ነገር ግን የሰጠችበትን ነገር ተመልከቱ።
የሰጠችው ዋናዋን ይዛ አይደለም። ያቺ የነበረቻት ትዳሯ ናት። ያቺ የነበረቻት ጉድለቷ ናት። ከዛች ነገር ውጭ ምንም የላትም። ግን ማለፍ አልፈለገችም። እሷን አውጥታ ጣለች። እሷን አውጥታ ሰጠች። የነበረቻትን ጉድለቷን አውጥታ ሰጠች። ትዳሯን ሰጠች። ህይወቷን ሰጠች። ሌሎቹ ግን አውጥተው ሰጥተዋል እኮ። ግን ሁሉም የሰጡት ከትርፋቸው ነበር። ዋናቸውን አስቀምጠዋል። ዋናቸውን ይዘዋል። ይህም ሰውዬ እኮ ያደረገው እንደዚህ ነው። ሽጥና ስጥ አሉ። ብዙ ንብረት ስለነበረው እያዘነ ተመልሶ ሄደ። እያዘነ ሄደ። ይቺ ሴት ግን ሁሉን አውጥታ ሰጠች። ወገኖች የምንሞላው አውጥተን ስንሰጥ ነው። አውጥተን ያለን አውጥተን ስንጥል ነው። ከዛ የኛ ያልሆነውን እንሞላለን። የምንመካበትን ያኔ እናገኛለን። የኔ ባልሆነ ነገር የኔ ያልሆነ ነገር እኔ ልመካበት አልችልም። የምመካው በሰጠኝ ነው፣ በሆነልኝ ነው። ስለዚህ ይሁን ትምክህታችን በእግዚአብሔር እንዲደረግ የተሰጠንን ክርስቶስን መሞላት አለብን። የተሰጠንን በተሰጠን ክርስቶስ ደግሞ መመካት የትምክህት ህይወት እንዲኖረን አለን የምንለውን ነገር አውጥተን መጣል አለብን፣ መስጠት አለብን። እጅን ሴት መመሰል አለብን ወገኖች፣ እጅን ሴት መምሰል አለብን። ገላትያ ላይ ልመልሳችሁ፣ ጳውሎስ እንደዚህ ይላል። ገላትያ 6:12 ላይ እንዴት ባሉ ታላላቅ ፊደላት በእጄ እንደጻፍኩላችሁ ይሁን። በስጋ መልካም ሆኖ ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ። ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። በስጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙት ራሳቸው እንኳ ሕግን አይጠብቁም። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። አሁን ጳውሎስ ሌላ ትምክህት ከኔ ይራቅ እያለ ሌሎቹ ሊመኩበት የሚፈልጓቸው ነገሮች አሉ። እነዚህ ስለ ክርስቶስ መስቀል መሰደድ ያልፈለጉት በስጋቸው ሊመኩበት የሚፈልጓቸው ነገሮች አሏቸው። ስለዚህ ሰዎችን እንዲገረዙ ግድ ይላሉ። ጳውሎስ ግን ምን አለ? ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ይራቅ፣ ከኔ ይራቅ። መሐላ ጭምር እየፈጸመ ነው ጳውሎስ። ሌላ ትምክህት ከኔ ይራቅ ወገኖቼ፣ ሌላ ትምክህት ከኔ ይራቅ። ከምን? ከኢየሱስ ክርስቶስ መስቀል በቀር። የዚህ ሰውዬ ትምክህቱ የኢየሱስ ክርስቶስ መስቀል ነው። በዚህ መስቀል ደግሞ አለ ጳውሎስ እኔ ለዓለም ተሰቅያለሁ። ለዓለም ከተሰቀልን ማለት ለዓለም ከሞትን በዓለም አለኝ የምንለው ነገር አይኖርም። ምክንያቱም ሞተናል። ለዛ ለዓለም የምንቆጥረው ነገር የለም። የሞተው ሰውዬ ይሄ እኔ ነው የሚለው ነገር የለውም። የሚመካበት ነገር የለውም። ለዛ ዓለም አይኖርም። ሞቶ አለ ጳውሎስ ሞች ያለው ለዓለም ሞች ያለው። ስለዚህ ጳውሎስ ከዓለም የሚፈልገው ነገር የለውም። ዓለምም ከጳውሎስ የምትፈልገው ነገር የለም። ስለዚህ ጳውሎስ የሚቆጥረው ነገር የለም። ይህ እንዴት ከባድ ነው ወገኖች! በክርስቶስ ካልሆነ በስተቀር እንዴት ከባድ ነው ወገኖች! ይሄ በዓለም በህይወት ላሉ በዓለም በህይወት ይረዳ ደስ አይልም። ለዚህ እኮ ነው ኢሳያስ እንደዚህ ይላል አይደል? እና ባየነውም ጊዜ እንወደው ዘንድ የደም ግባት የለውም። የደም ግባት የለውም። በዓለም ያሉት አይወዱትም። የደም ግባት የለውማ። የዓለም ሽታ የለውም። የዓለም ውበት የለውም። የዓለም መልክ የለውም። ጳውሎስ እንደዚህ ይላል። እኔ ለዓለም ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት
በዚህ በክርስቶስ መስቀል ዓለም ለጳውሎስ ተሰቀለች ሞታለች መስቀሉ በመካከል ገብቷል በጳውሎስና በዓለም መካከል ሰው ጳውሎስ አሁን ለዓለም አይኖርም ዓለም ራሷ ለጳውሎስ አትኖርም ምን ብላለች ዓለም ለጳውሎስ ተሰቀለች ተሰቀለች ጳውሎስ ደግሞ ዓለምን እንዳይፈልግ ጳውሎስ ራሱ ለዓለም ተሰቀለ ይሄኮ በህይወት ያለ ሰው ይጻፈው ነው አይደል ስለዚህ መስቀሉ መንፈሳዊ ነው ማለት ነው መስቀሉ የሆነ እንጨት አይደለም ማለት ነው መስቀሉ መንፈሳዊ ነው ማለት ነው ስለውስጠኛው ነገር ነው ያወራል ነው ማለት ነው ጳውሎስ ያልሞተ ሰው ነው ተሰቅያለው የሚለው ዓለም ተሰቅላልኛለች የሚለው በዓለም ያለው ሰውዬ ነው ማለት ዓለም ይሄን ምድር ካደረገ ነው ማለት ስለዛም አይደለም ጳውሎስ ያወራል አንድ ዓለም አለ ጳውሎስ ይኖርበት የነበረ ዋለ ይሄው ነበር ለዛ ዓለም ጳውሎስ ግን የክርስቶስ መስቀል ከመጣ በህይወቱ ከመጣ በኋላ ጳውሎስ ለዛ ዓለም አይወርም ሞተ እንዲያሉ ቆ አይደለም ትዛይላችሁ ይሄ ከኛ ጋር የነበረው የክርስቶስን ስም ያሳድዱትን ሁሉ ያሳድድ የነበረ የሚሰብኩትን ያሳድድ የነበረው ጳውሎስ አይደል ሳውል አይደለም አይደለም ያሉት ደቀ መዛሙርቱ ተቀይረው ሲያገኙት ኢየሱስ ከነሱ ጋር አልነበረም ምንም የሚያሳድደን የኢየሱስን ስም እንዳንጠራ ከፍርድ ቤት ወደ ፍርድ ቤት ከአንድ ከተማ ወደ ሌላ ከተማ ያሳድደን የነበረ ሰው ያልነበረም ያ ክፉ ሰው አልነበረም አዎ ጳውሎስ ለዛ ዓለም ይኖር ነበር ለዛ ዓለም ጀግና ነበር ለዛ ዓለም ብርቱ ነበር ለዛ ዓለም ሕያው ነበር አሁን ግን የክርስቶስ መስቀል በርሱ ሕይወቱ ስለገባ ጳውሎስ ለዛ ዓለም አይኖርም ተሰቀለ ተሰቀለ እሱ ብቻ ደግሞ አይደለም የተሰቀለ ይሄ መስቀል ዓለምንም ሰቀለ ስለዚህ ጳውሎስ ለዓለም ሞቷል ዓለም ደግሞ ለጳውሎስ ሞታለች ስለዚህ ጳውሎስ ከዓለም የሚፈልገው ነገር የለው ዓለም ደግሞ ከጳውሎስ የቀራት ነገር የለም የምትፈልገው ነገር የላትም ምናልባት ዓለም የሚለውን ነገር ጳውሎስ ከምን ጋር ያያያዘ ይሆን የሚለው እንደው ትንሽ የበለጠ ላወራት ለማድረግ ፊልጵስዩስ ምዕራፍ 3 ቁጥር 2 ላይ እንደዚህ ይላል ከውሾች ተጠበቁ ከውሾች ተጠበቁ ከክፎች ሰራተኞች ተጠበቁ ከሐሰተኛ መገረዝ ተጠበቁ እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ በስጋም የማንታመን እኛ የተገረዝነንና እኔ ግን በስጋ ደግሞ የምታመንበት አለኝ ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ ይበልጣለሁ በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከብንያም ወገን ከዕብራውያን ዕብራዊ ነኝ ስለ ሕግ ብትጠይቁ ፈሪሳዊ ነኝ ስለ ቅንዓት ብትጠይቁ ቤተክርስቲያንን አሳዳጅ ነበርኩ በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ንቀፋ ነበርኩ ነገር ግን ለኔ ረብ የነበረው ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ ጳውሎስ አሁን እንግዲህ ስላል ወዳለፈው ሕይወቱ እየወሰደን ነው ደሞም እየመከረን ነው ከውሾች ተጠበቁ ከውሾች ተጠበቁ ስለውሻ አይደለም አይደል ጳውሎስ እንትንም ይላል ተጠበቁም ይላል እንዳይደክሳችሁ ውሻ ይያለን አይደል ውሾች አሉ ግን ማለት ነው ከምን ውሾች ነው መጠበቅ ያለብን ውሾች የሚላቸው ጳውሎስ እንደማን ነው ምንድነው ከውሾች ተጠበቁ ከክፎች ሰራተኞችን ተጠበቁ እነዚህ ውሾች ክፎች ሰራተኞች ናቸው እነዚህ ክፎች ሰራተኞች ምን የሚያደርጉ ናቸው ከሐሰተኛ መገረዝ ተጠበቁ ስለ ሐሰተኛ መገረዝ ስለ እውነተኛ መገረዝ ተመልክተናል እውነተኛ መገረዝ የልብ መገረዝ እንደሆነ ስለዚህ እነዚህ ሐሰተኛ መገረዝን የሚሰቁ የሚያደርጉ ውሾች ናቸው ክፎች ሰራተኞች ናቸው አሁን ጳውሎስ ከነርሱ ተጠበቁ ይላል እንዳይነግሷቸው
እነሱ ከነከሷችሁ ወደ ጥፋታችሁ እንድትመለሱ ያደርጓችኋል። ወደ ተዋችሁት ነገር እንድትመለሱ ያደርጓችኋል። ወደ ኋላ እንድትመለሱ ማንንም ክርስቶስን እንድትጥሉ ያደርጓችኋል። መመካታችሁን ክርስቶስን እንዳታደርጉ ያደርጓችኋል። ህይወታችሁን በእርሱ እንዳትጥሉ ያደርጓችኋል። ለራሳችሁ የምትቆጥሩት ነገር ወይም ለራሳችሁ ቤት የምትሰሩ ያደርጓችኋል። ይሄ ያለኝ የምትሉት ነገር እንዲኖራችሁ ያደርጓችኋል። ለምን? በስጋችሁ ሊመኩ ይፈልጋሉ። የሐሰተኛ መገረዝን ያስተምሯችኋል። የልብ መገረዝን፣ የእውነት የመንፈስ መገረዝን ሳይሆን በግልጥ አይሁዳዊ ስለመሆን፣ በግልጥ እስራኤላዊ ስለመሆን ያስተምሯችኋል። በግልጥ ዕብራዊ ስለመሆን ያስተምሯችኋል። ይህን የሚያስተምሩ አይደሉም እንዴ? ዛሬ እስራኤል ቅድስት ሀገር ናት እያሉ እኮ ወደ ኢየሩሳሌም ይሄዳሉ። በቃ እዛ ሄዶ የመጣ ሰው ሁሉ የሆነ ተቀድሶ ተባርኮ እንደመጣስ ነው የሚመጣው። ሰው እኮ ገና ነው ወገኖች፣ ሰው ገና ነው። ቅድስት ሀገሩ ኢየሩሳሌም፣ ቅድስት ሀገሩ ኢየሱስ ክርስቶስ፣ አዲስ ኪዳን፣ እናቱ አሮጊቷ ሳራ፣ ገና እኮ ሰው አልሆነችለትም። ገና አላወቀም። ገና አላወቀንም እኮ ገና አልተጠጋንም እኮ ገና እኮ እግዚአብሔር ብርሃን አላገኘንም፣ አልበራልንም። ዛሬም እኮ ስለተወሰነ ወገን ባረኮት የሚያወራ የሚሰብክ የሚቆም ዛሬም እግዚአብሔርን እስራኤላዊ የሚያደርገው በስጋ እኮ ብዙ ነው ወገኖች። ጳውሎስ ከሐሰተኛ መገረዝ ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ ይላል። ከውሾች እንዳይነክሷችሁ ወገኖች፣ እንዳይነክሷችሁ፣ አዚም እንዳያደርጉባችሁ። ጳውሎስ እንደዛ ነው የሚለው ገላትያ ላይ። ማን ነው አዚም ያደረገባችሁ? ወደኋላ አይመለሳችሁ። ማን ነው? ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ አይታችሁት ነበረ። ኢየሱስ ክርስቶስ መሰቀሉን አይታችሁ ነበር። ነገር ግን ማን አዚም አድርጎ ወደኋላ መለሳችሁ? እዛ ወደሚናቅ ወደ ቀደመው ትምህርት ማን መለሳችሁ? አዲሱን ትምህርት ጳውሎስ ካደረገላቸው በኋላ ክርስቶስን ካስተማራቸው ክርስቶስን ካደረገላቸው በኋላ መጥተው ሃይማኖተኞች ሃይማኖት ሰበኳቸው። ሕይወት ከተካፈሉ በኋላ ወገኖች መጥቶ ምን ሰበኳቸው? ክርስቶስ ያልሆነውን ክርስቶስን የሚመስለውን ሰበኳቸው። ያ ደግሞ ደስ ይላል። ያ ደግሞ የሚታይ ነገር ስላለው እውነት ይመስላል። ሰው ጳውሎስ ያን ስለሚያውቅ ከሐሰተኞች ተጠበቁ፣ ከውሾች ተጠበቁ፣ እንዳይመርዟችሁ፣ ወደ ትፋታችሁ እንዳይመልሷችሁ፣ እንዳይነክሷችሁ፣ እንዳያረክሷችሁ። ከዛ ስለ ራሱ ይናገራል። እኔ በስጋ ደግሞ የምታመንበት አለኝ። ምንድነው በስጋ የምታመንበት ያለው ጳውሎስ? ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እነግረዋለሁ አለ ለዛ ሰውዬ። እኔ እበልጠዋለሁ። በሚቆጠር ነገር ከመጠር ስለሚቆጠር ነገር ትምክህትን በሚቆጠር ነገር ስለማድረግ ከሆነ ሆኖ ማንም እኔን እንትን አይለኝም። እኔ አለው ስለዛ ነገር ከሆነ ወደኋላ መመለስ የሚያስፈልግ ከሆነ ምንድን ያለ ጳውሎስ ሀብቱን አሁን ይናገራል። የነበረውን ብልጽግና ሀብታምነቱን ይናገራል። ያ ሰውዬ ሸጦ ለድሆች ሰጥቶ ክርስቶስን ሊከተለው ያልቻለበት ሀብት ጳውሎስ እንደነበረው ይናገራል እዚህ ክፍል ላይ። ጳውሎስ ግን እንዴት እንደጨከነ ተመልከቱት ወገኖች፣ እንዴት እንደጨከነ ለዚህ ለአዲሱ እውነት ለበራለት ለተገለጠለት እምቢ እንዴት እንዳለ ያሳየናል፣ ይነግረናል። በስምንተኛው ቀን የተገረዝኩ ነኝ አለ። በስምንተኛው ቀን የተገረዝኩት ከእስራኤል ትውልድ ደግሞ የቢንያም ወገን ነኝ። ዕብራዊ ብቻ አይደለሁም አለ፣ ከዕብራውያንም ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ታውቋቸዋላችሁ አይደል? ፈሪሳውያኖቹ ስለ ሕግ ከጠየቃችሁኝ ፈሪሳዊ ነበርኩ። እነሱ እንዴት ግን ሕግ ላይ እንዴት እንደነበሩ በሙሴ ወንበር ላይ እንዴት እንደተቀመጡ እንዴት ቀሚሶቻቸውን አርዝመው እንዴት የከበሬታን ስፍራ ይዘው በሁሉም ቦታ እንዴት የከበሬታ የሚታይ ነገር እንዴት እንደነበራቸው ታውቃላችሁ አይደለም? እንደነሱ ነበርኩ አለ። ከፈሪሳዊ ከዕብራውያንም ዕብራዊ ፈሪሳዊ ነበርኩ። ስለ ሕግ ብትጠይቁኝ፣ ስለ ቅንዓት ብትጠይቁኝ፣ በሕግ ስለሆነ ቅንዓት ብትጠይቁኝ፣ ቤተክርስቲያንን አሳድር ነበር። ያንን ያደርግ የነበረው ስለ ሕግ ከነበረው ቅንዓት ነው።
ይሄን አዲሱ መንገድ ይቃወም ነበር ጳውሎስ። አዲሱ ወንጌል ያሳድድ ነበር። ዛሬም ሰዎች ነፍሶቻቸው አላረፈችም እኮ። በቻሉት መጠን ያሳድዳሉ፣ በቻሉት መጠን ድንጋይ ወረውራሉ። እዚህ ወንጌል ላይ ግን ወንጌላችን ክርስቶስ ነው። ሌላ ወንጌል የለንም ወገኖች። ራሴን አልሰብካችሁም፣ ቤተሰቤን አልሰብካችሁም፣ በግል የምቆጥረውን ነገሬን አልሰብካችሁም። ወንጌሌ ያንን አያደርግም። ጳውሎስ እንደዚህ ይላል፣ አሳዳጅ ነበርኩኝ፣ ቅንዓት ነበረኝ፣ ለዛ ለህጉ ለፈሪሳውያን ቅንዓት ነበረኝ። ከዛ የተነሳ አሳድድ ነበረ፣ ቤተክርስቲያንን አሳድድ ነበረ። በህግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ። ምንም ነቀፋ አልነበረብኝም። ምንም ነቀፋ በእኔ ላይ አልተገኘም ነበር። ያለ ነቀፋ ነበርኩ። ህግን እጠብቅ ነበር። ያ ሰውዬ እንዳለው ይህንንማ ከህፃንነቴ ጀምሬ እጠብቅ ነበር አለ። ያ ሰውዬም ከህፃንነቱ ጀምሮ ነበር ይጠብቅ ነበረው። አሁን ሳውል ጳውሎስም እንደዛ እያለ ነው። በህግ ስለሚገኝ ጽድቅ ብትጠይቁኝ ነቀፋ አልነበረብኝም አለ። ታዲያ ምን ሆነ? ምን ነካው ጳውሎስን ታዲያ? ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አሁን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን ቆጥራለሁ። ስለ እርሱ ሁሉን ተጎዳው ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከህግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ለእኔ ረብ የነበረውን ነገር ሁሉ ረብ የነበረ ነገር ነበር ለእርሱ። ነገር ግን ለእኔ ረብ የነበረውን ነገር ሁሉ እንደ ጉድፍ ቆጥሬዋለሁ። ለምን? ለምንድን ነው እንደ ጉዳት እንደ ረብ የነበረውን ነገር እንደ ጉዳት የቆጠረው? በእውነት ስለ ክርስቶስ ኢየሱስ እውቀት፣ እርሱን ስለማግኘት። ስለዚህ ጳውሎስ የነበረውን ይህን ሁሉ ነገር ሸጠ፣ ሰጠ። ለዚህ ነገር አሁን ጳውሎስ አይኖርም፣ አሁን አይቆጥርም። ይሄንን ይሄ አይደለም የእሱ ረብ። የእሱ ረብ ክርስቶስ ነው። ወገኖች፣ የእናንተ ረብ ምንድን ነው? የእናንተ ትምክህት ምንድን ነው? የትምህርታችን የመጀመሪያው መግቢያ ላይ እንግዲህ እንደተነጋገርነው ብቃታችን፣ ትምክህታችን፣ ለዚህ ነገር መብቃታችን በገዛ እጃችን እንደሚደረግ ከኛ ይሆን አይደለም። ብቃታችን የእግዚአብሔር ነው ወገኖች። ጌታ የተባረከ አምላክ ነው። ያስተማረን፣ የመከረን፣ የገሰጸን ደግሞ በዚህ በልጁ መልክ ሊስለን የፈለገ የልጁን መልክ በእኛ ህይወት ሊስል ልጁን በእኛ ህይወት ሊያንጸባርቅ ሊያሳይ የፈለገ እግዚአብሔር ደግሞ ለዚህ ስለመረጠን ወገኖች፣ ለዚህ ታማኝ አድርጎ ስለቆጠረን በእኛ ድካም የእርሱ ብርታት ሊያሳይ እግዚአብሔር ስለወደደን እግዚአብሔርን እንባርከዋለን። ጌታ አምላክ የተባረከ ነው። ረዘም ያለ ሰዓት እንደወሰድኩ ይሰማኛል። ነገር ግን ጌታ ይባረክ። እንግዲህ ደግሞ ሌላ ጊዜ ስናገኝ እንደዚሁ በተመሳሳይ እንካፈላለን። ስለነበረን እግዚአብሔር ስለሰጠን ጊዜ ሁሉ እግዚአብሔር እንባርካለን። እንጸልይ። ጌታ ሆይ እናመሰግንሃለን፣ መምህራችን ስለሆንክ፣ ልጅህን ትምህርታችን ስለሆነልን፣ ልጅህን ስላስተማርከን፣ በልጅህ ስለመራሃን፣ አይኖቻችንን ስለምትከፍትልን፣ ይህንን አንዱን እንጀራ ስለቆረስክልን፣ ሁላችን ከዚህ ማዕድ ስለምንካፈል ስለምንበላ በልተን ስለምንበረታ በበላነው ጌታ ሆይ እንጀራ በቆረስነው እንጀራ ደግሞ ጌታ ሆይ ሕይወታችን ስለሚሞላ እንባርካሃለን። በተካፈልነው ነገር ስለምንኖር እግዚአብሔር ሌሎችንም ደግሞ ስለምናካፍል የምንቆርሰው ነገር ደግሞ ስለሆነልን ጌታ ሆይ የሕይወት እንጀራን ስለሰጠን ማንም ይህን እንጀራ በልቶ ስለማይሞት ጌታ ሆይ በሕይወት ስለምንኖር አባትና አምላክ እግዚአብሔር ሆይ እንባርካሃለን። ስለ ሁሉ ክብር እንሰጣለን በኢየሱስ ስም አሜን።